حرام بيريديو زتنا سمنة تبسابات يوتيوب چانالات چنن سبسكرايب بمادرق يقالا قلون تنستلن كحرام بيريديو زتنا سمنة تبسابات يساعتون اجاجر زيناوچ اهون تسامال لچو بغندر ينقدنا يتشكركاري انكسك اسي اكبا منورون نواريوچ سلماستاو قاچو يوتيوب ارتودوكس تاودو بيتا كريستيان قدس سينودوس بغن بوتوار مجمريا لاي قبا ايون يا كايدال سلم بالو ننجيهننا ليلوچن ميهاجر بيتنا علمتقف زيناوچن يوسف داريوس اسماچو هلو سمانه هلا تنياو يا إثيوبيا أربعينوتش دل متسابيا بقال بأديس أببا يتكبرانو سمانه هلا تنياو يا إثيوبيا أربعينوتش دل متسابيا بقال بأديس أببا أراد كيلو يتكبرامو نتقال صار بقالو أراد كيلو بمجنيو يا دل هاولت متسابيا أبرونت لتصناتنا دل بميل مريها السبي يتكبرة يجنيال بمتسابيا بقالو لي يا إفدري بريزيدنت سهل ورك زودين جمرو يطلع يوها جرات دبلوماتوش أبطنا النات أربعينوتش يهيمانوت أبطوش يا مكلاك يا سرايت أبلاتنا ليلوتش طريت ተደረገላቸው እንግዶች ተገኝቷል አርበኝነት የመላው ኢትዮጵያውያን የነጻነትና የአንድነት መገለጫ በመሆኑ በመስዋዕትነት ሀገርን በአንድነት ላቆዩልን ጀግኖች አርበኞቻችን በየአመቱ ሚያዝያ 27 በተለያዩ ዝግጅቶች እንደሚከበርም አውስተዋል በጎንደር የንግድና የተሽከርካሪ እንቅስቃሴ እቀባ መኖሩን ነዋሪዎች አስተዋቁ በጎንደር ከተማ ዛሬ ከማለዳው ጀምሮ የንግድና የተሽከርካሪዎች እንቅስቃሴ እቀባ መኖሩን ሐራምቤ ሬዲዮ 98.7 በጉዳዩ ላይ ያነጋገራቸው የከተማዋ ነዋሪዎች አስተዋቀዋል በጎንደር ከተማና በአካባቢው በዛሬው ዕለት ዋና ዋና መንገዶችና መጋቢ መንገዶች ለተሽከርካሪ እንቅስቃሴ እንዳያመቹ ሆነው ዘጋታቸውን ከመድሃኒት ቤቶች ዳቦ ቤቶችና የህክምና ተቋማት በስተቀር ሌሎች የንግድ ተቋማት ይህ ዜና ከተጠናከረበት ሰዓት ድረስ ዝግ መሆናቸውን ለማወቅ ተችሏል ከዚሁ ጋር በተያያዘ ከረፋድ 4 ሰዓት ጀምሮ ከህዝቡ የተወከሉ የፋኖ ተወካዮችና ከህዝብ የተወከሉ አካላት ከሀገር መከላከያ ሰራዊትና ከመንግስት የሥራ ኃላፊዎች ጋር በወቅታዊ ጉዳዮች ላይ እየመከሩ መሆኑንም የምክክሩ ተሳታፊዎች ለሐራምቤ 98.7 ተናግረዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በግንቦት ወር መጀመሪያ ጉባኤውን ያካሂዳል ተብሏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ከግንቦት 3 ቀን 2015 ጀምሮ እንደሚያካሂድ የቤተክርስቲያኒቱ ምንጮች ለሐራምቤ ሬዲዮ 98.7 አስታውቀዋል የቤተክርስቲያኒቱ ቅዱስ ሲኖዶስ በግንቦቱ ጉባኤው በአናነት በትግራይና በኦሮሚያ ክልል በተፈጠሩ የቤተክርስቲያኒቱ መዋቅርን በተመለከቱ ጉዳዮች ላይ ይመክራል መፍትሄም ያበጃል ተብሎ እንደሚጠበቅ ነው ስለ ጉዳዩ የሚያውቁ ምንጮች ለሐራምቤ የተናገሩት በዚህ ጉባኤ በቀጣይ በቤተክርስቲያኒቱ ስርዓት መሰረት ሊሾሙ የሚችሉ ጳጳሳትን በተመለከተ አስመራጭ ኮሚቴ እንደሚቋቋም የሚቋቋመው ኮሚቴም በቀጣይ የሚሾሙ ጳጳሳትን ለይቶ ለቅዱስ ሲኖዶሱ እንደሚያቀርብ ምንጮች ተናግረዋል ቅዱስ ሲኖዶሱ ጳጳሳትን የሚሾመውም በቀጣይ በሚያከናውነው ጉባኤ እንደሚሆን ለማወቅ ተችሏል በኢትዮጵያ አየር መንገድ በኩል ጭነት የሚያጓጉዙ መንገደኞች እቃቸው በመዘግየቱ ለእንግልት መዳረጋቸውን ገልጸዋል በኢትዮጵያ አየር መንገድ በኩል እቃ የሚያጓጉዙ መንገደኞች እቃቸው በመዘግየቱ ምክንያት ለእንግልት መዳረጋቸውን ለሐራምቤ ሬዲዮ ተናግረዋል አስተያየታቸውን ለሐራምቤ የሰጡ መንገደኞች እንደገለጹት ከሆነ የመገልገያ ቁሳቁሶችን የያዘ ሻንጣቸውን በመንገድ ላይ በመዘግየቱ ምክንያት ከእንግልት ባለፈ በውስጡ ያሉት የተለያዩ እቃዎችና ምግቦች መበላሸታቸውን ለሐራምቤ ተናግረዋል ወደ 60 የሚጠጉ መንገደኞች ለዚሁ እንግልት እየተዳረጉ እንደሆነ የተገለጸ ሲሆን አንዳንድ ተመላሽ መንገደኞችም እቃቸው በመዘግየቱ ምክንያት የመመለሻ ትኬት ጊዜያቸውን ለማራዘም ላላስፈላጊ ወጪ እንደዳረጋቸው ገልጸዋል ባሳለፍነው የፈረንጆቹ አመት ከሩብ ቢሊዮን በላይ ሰዎች የምግብ ዋስትና እጦት ገጥማቸው እንደነበር ተናግረዋል በፈረንጆቹ 2021 በ193 ሚሊዮን ሰዎች ላይ ተከስቶ ከነበረው የምግብ እጥረት በ2022 በ65 ሚሊዮን ጨምሮ 258 ሚሊዮን የሚጠጉ ሰዎች የከፋ የምግብ ዋስትና እጦት ውስጥ እንደነበሩ ተዘግቧል ይህ ችግር ከተከሰተባቸው የዓለም ሀገራት መካከል ኢትዮጵያ እንደምትገኝበት በሪፖርቱ ተመልክቷል ለዚህ አስከፊ የምግብ ዋስትና እጦት ዋና መንስኤዎች የእርስ በርስ ግጭት የኮቪድ-19 ማህበራዊና ኢኮኖሚያዊ ተጽዕኖ የዩክሬን ጦርነት እንዲሁም የአየር ንብረት ለውጥ ዋና ዋናዎቹ እንደሆኑ በሪፖርቱ ተዘግቧል ከዚህ በተጨማሪም በ2030 ረሃብን የማጥፋት ዓላማን ማሳካት በጣም አስቸጋሪ የሆነ መምጣቱን የሪፖርቱ ግኝቶች ማመልከታቸውን አናዱሉ ዘግቧል በወርቅ መግዣ ላይ ማሻሻያ ተደርጓል ተብሏል የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ በወርቅ ንግድ ላይ በሚታየው ህገወጥ አሰራር ምክንያት ከቅርብ ጊዜ ወዲህ ለባንኩ እየቀረበ ያለው የወርቅ መጠን የሚጠበቀውን ያህል አለመሆኑን አስታውቋል በመሆኑም ባንኩ በወርቅ መግዣ ዋጋ ላይ ከዚህ ቀደም ለአቅራቢዎች የሚከፍለው 35 በመቶ ክፍያ ቀርቶ በየዕለቱ በሚወጣው ዓለም አቀፍ ዋጋ ላይ ለአቅራቢዎች ተጨማሪ ክፍያ እንዲከፈል መወሰኑንም አስታውቋል በዚህም ባንኩ ከዓለም አቀፍ ዋጋ ላይ ተጨማሪ ክፍያን በማድረግ አቅራቢዎች
በርትተው ወርቅን በብዛት ወደ ህጋዊ ገበያ እንዲያቀርቡ ለማድረግ በአለም አቀፍ የወርቅ ዋጋ ላይ 35% ተጨማሪ ክፍያ ለአቅራቢዎች በመክፈል ላይ ይገኛልም ተብሏል። ይሁንና የወርቅ ገበያው ተወዳዳሪ ሆኖ ባለመገኘቱ ማሻሻያ እንዲደረግበት መወሰኑን አስታውቋል። በዚሁም መሰረት ከሚያዝያ 28 ቀን 2015 ጀምሮ በአለም አቀፍ የወርቅ ገበያ ለአቅራቢዎች የሚከፈለው 35% ተጨማሪ ክፍያ ቀርቶ በየዕለቱ በሚወጣው አለም አቀፍ የወርቅ ዋጋ ላይ ከ50 እስከ 150 ግራም 35% ከ150 እስከ 1000 ግራም 52% ከ1000 እስከ 5000 ግራም 55% እንዲሁም ከ5000 ግራም በላይ 60% ለወርቅ አቅራቢዎች እንዲከፈል መወሰኑን ባንኩ በወጣው መግለጫ አስታውቋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ የውጭ ምንዛሬ ፈቃድ ለማግኘት የፕሮጀክት ማብራሪያ ሰነድ ማስገባቱን ገልጿል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ኢባትሎ ሊገዛ ላቀደው ሁለት ግዙፍ መርከቦች የውጭ ምንዛሬ ፈቃድ ለማግኘት ለብሔራዊ ባንክ ለሁለተኛ ጊዜ የፕሮጀክት ማብራሪያ ሰነድ ማስገባቱን ይፋ አድርጓል። ተቋሙ ከሁለት አመታት ቀደም ለሚል ጊዜ የጭነት አቅማቸው አሁን ካሉት መርከቦች ከፍ የሚሉ ሁለት ሁለገብ መርከቦችን ለመግዛት ሲንቀሳቀስ የነበረ ሲሆን ዚያንግዩ የተባለ የቻይና ድርጅት ለሁለቱ አልትራማክስ መርከቦች ግንባታ ስራ መመረጡንም አስታውቋል። የኢትዮጵያ ንግድ ባንክ ለመርከብ ግዢው 70% ብድር እንዲያመቻች ከባንኩ ጋር ስምምነት የተደረሰ ሲሆን ክፍያው ግን በውጭ ምንዛሬ እንደመሆኑ የሚያስፈልገውን የውጭ ምንዛሬ ለማግኘት ብሔራዊ ባንክን ማስፈቀድ እንደሚያስፈልግ ተገልጿል። በዚህም መሰረት ድርጅቱ ቀደም ሲል ዝርዝር ሂደቱን የሚያስረዳ ሰነድ ለማዕከላዊ ባንክ ያስገባ ሲሆን በድጋሚ ለብሔራዊ ባንክ ማብራሪያ እንዳስገቡ የሎጂስቲክስ ድርጅቱ ኃላፊዎች ተናግረዋል። የመርከብ ግንባታው ሂደት ቢያንስ 2 አመታት የሚፈጅ ሲሆን ክፍያውም በአምስት ዙር የሚከናወን በመሆኑ ለውጭ ምንዛሬ አመዳደብ አመቺ እንደሚሆን የተቋሙ ኃላፊዎች አስረድተዋል። 30% የሚሆነውን የመርከብ ግንባታ ወጪ የውጭ ምንዛሬ አመንጪው ተቋም የሚሸፍን ሲሆን የቀረው ከኢትዮጵያ ንግድ ባንክ የሚቀርብ ይሆናል ተብሏል። ከዚህ በፊት የነበሩት መርከቦች 28000 ቶን የመጫን አቅም የነበራቸው ናቸው። አዲስ የሚገዙት አልትራማክስ መርከቦች የመጫን አቅማቸው 63000 ቶን እንደሚሆን ተገምቷል ሲል የዘገበው ካፒታል ነው። ከኢትዮጵያ ውጭ በተሰሙ ዜናዎች በሱዳን ዋና ከተማ ካርቱም ከባድ ውጊያ እየተካሄደ መሆኑን የተባበሩት መንግስታት ድርጅት ገልጿል። በሱዳን ዋና ከተማ ካርቱም ከባድ ውጊያ እየተካሄደ መሆኑን የተባበሩት መንግስታት ድርጅት ገልጿል። ድርጅቱ እንደገለጸው በሱዳን ተፋላሚ ኃይሎች መካከል እየተካሄደ ያለው ጦርነት ህጻናት በአስቸጋሪ ሁኔታ ውስጥ እንዲገቡ አድርጓቸዋል። ሁለቱ ተፋላሚዎች ከቀናት በፊት በደቡብ ሱዳን ፕሬዝዳንት ሳልቫ ኪር አደራዳሪነት ለሰባት ቀናት ተኩስ ለማቆም ተስማምተው የነበረ ቢሆንም ግጭቱ እንደገና ተቀስቅሷል። በሱዳን ተፋላሚ ኃይሎች መካከል እየተካሄደ ያለውን ውጊያ ለማስቆም አስቸጋሪ መሆኑን የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ተናግረዋል። ሀገር አቀፍ የተኩስ አቁም ላይ እንዲደረስ ለማድረግ የተደረጉ ሁሉም ጥረቶች በተዋጊ ኃይሎቹ መካከል በግጭቱ ለመቀጠል ባላቸው ግትር ፍላጎት የተነሳ እንቅፋት ገጥሞታል ብለዋል የመንግስታቱ ድርጅት የሰብአዊ እርዳታ ኃላፊ ማርቲን ግሪፍትስ። ባለስልጣኑ በሱዳን ውስጥ ያለው ቀውስ እየተስፋፋ ያለበት ፍጥነት በእጅጉ የሚያሳስብ እንደሆነም ተናግረዋል። ሰብአዊ እርዳታ በአስቸኳይ በሚቀርብበት ሁኔታ ላይ ከተፋላሚዎቹ ጄኔራሎች ጋር ፊት ለፊት ለመነጋገር ጠይቀው የነበሩት ማርቲን ግሪፍትስ ሁለቱም ወገኖች የሰብአዊ እርዳታ መርሆዎችን እንደሚያከብሩ ቢናገሩም ግጭቱን ለማቆም ግን ፍላጎት ያላቸው አይመስሉም ብለዋል። ከሶስት ሳምንታት በፊት ግጭቱ ከተጀመረ በኋላ ከ500 በላይ ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ ጉዳት ደርሶባቸዋል። እንዲሁም ከ1000 የሚልቁ ሱዳናውያን ሀገራቸውን ለቀው ተሰደዋል። ከ300000 በላይ የሚሆኑ ደግሞ እዚያው ሱዳን ውስጥ ተፈናቅለዋል። ከባድ ፍንዳታና ተኩስ በዋና ከተማዋ ካርቱም ውስጥ መሰማቱን አልቆመም። ሀገራትና ዓለም አቀፍ ድርጅቶች ሁለቱ ወገኖች ንግግር ጀምረው ግጭቱ የሚያበቃበትን መንገድ እንዲፈልጉ ቢወተውቱም ተቀባይነት አላገኙም። በሱዳን የተከሰተው ግጭት በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደ ስጋት ደቅኗል ተብሏል። በሱዳን እየተፋለሙ ያሉ የሁለት ጄኔራሎች ግጭት በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና የተለየ ስጋት ደቅኗል ተብሏል። በመሆኑም የአሜሪካው ፕሬዝዳንት ጆ ባይደን በሱዳን ተፋላሚ ወገኖች ላይ ማዕቀብ ለመጣል የአሜሪካ ግምጃ ቤት ሰላም አደፍራሾችን እንዲለይ አዲስ ባወጡት ፕሬዝዳንታዊ መመሪያ አዘዋል። የባይደን ትእዛዝ ተፋላሚ ወገኖችን በቀጥታም ይሁን በተዘዋዋሪ የረዱ ወይም ለመርዳት የሞከሩ የውጭ አካላት በአሜሪካ ያላቸው ገንዘብ እንዲታገድና ከአሜሪካ ኩባንያዎች ጋር የንግድ ግንኙነት እንዳያደርጉ ያዛል ተብሏል። ማዕቀቡ በሱዳን ሰላምና ጸጥታ ላይ ስጋት የሚደቅኑና ሲቪልና ሽግግር መንግስት እንዳይመሰረት እንቅፋት የሚሆኑ ድርጊቶችንና የሰብአዊ መብት ጥሰቶችን ያስቀራል ሲሉ ፕሬዝዳንት ጆ ባይደን ተናግረዋል። ዜናዎቹ አብቅተዋል። አድማጮች በሰላም ዋሉ። ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ። ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ
ይቀላቀሉን።